ሰላም ጤና ይስጥልኝ። ማሊት ሹመት ይባላል። በጎረቤታሞቹ ሲትካም ላይ ሃው ዩ ትባለው ካራክተር ወኪል ይጫወታለሁ። ጎረቤታሞቹ ሲዝን 1 አጠናቀቀ። ለሲዝን 2 ዝግጅት ላይ ነው ያለነው። ጎረቤታሞቹ ወዳጆች አድናቂዎች ሆናችሁ ሁሉ በቀጥታ አስተያየታችሁን ማለት ምን ይችላል በዩቲዩብ ናፕ ፊልምስ LLC ላይ ሲሆን በዚህ ካላካችሁን በቀጥታ የእናንተ ሜሴጅ ማግኘት እንችላለን። እንግዲህ ሲዝን 2 እንድታዩት በፍቅር ጋብዛለሁ። ሰብስክራይብ አድርጉ። ቴንክ ዩ ባይ።